በመጀመሪያ ቴንክ ዩ እግዚአብሔር አክብርልኝ በአንድ ቪዲዮ ኦልሞስት 3000 ሰብስክራይበር ነው የጨመረው እነናቲ ሰብስክራይብ በል ብለውኝ ማለት ነው ሶ ተስማምቻለሁ ሶ ከዚህ በኋላ ቪዲዮዬን የምታዩ ሰዎች የምትወዱት ከሆነ ኮንተንቴን ሰብስክራይብ አርጋችሁ ጀምሩ ቪዲዮውን ላይክ አርጉት ቀደም ደግሞ አመሰግናለሁ ሶ በዚህ ቪዲዮ ዲስከስ እናደርገው ባለፈው ስለ አታችመንት ስታይል ወይም ደግሞ የፍቅር ግንኙነት ውስጥ ከሌሎች ሰዎች ጋር የምንመሰረተው ግንኙነት ካስተዳደጋችን ጋር ሪሌት ያደርጋል ወይም ደግሞ ግንኙነት አለው ወይም ደግሞ ያደግንበትን ኢንቫይሮንመንት ነው የምንደግመው የሚል ቲዮሪ እንዳለ ዲስከስ አርገን በአራት ከፍለናቸው ብዙዎቻችሁ አንደኛው ነኝ ሁለተኛው ነኝ ሶስተኛው ነኝ ምናምን ስትሉኝ ነበር ኦብቪየስሊ ሁላችንም የሆነውን አታችመንት ወይም ደግሞ ከአንዱ ሁለቱን ሊሆን ይችላል አንዱን የመጣጋት ነገር እንደሚኖር ምንም ጥያቄ የለውም ሶ ይሄ ቪዲዮ ሜዲካል አድቫይስ አይደለም ወይም ፕሮፌሽናል አድቫይስ አይደለም ያነበብኩትን ስተዲ ያረኩትን ነገር ነው ለእናንተ ሼር ያረኩ ያለው ሶ ባይኒ ኢንቴንሽን ሜዲካል አድቫይስ እየሰጠው እንዳልሆነ አንደርስታንድ አርጉና ሶ ከነዚህ ውስጥ ብዙዎቻችሁ ያላችሁትን ሞር ዲቴል ደሞ ዲስከስ እንድናረግና ሶሉሽንም ነገርን ስላላችሁ እንደ ሶሉሽን የተቀመጡትን ነገሮች ላይ ዲስከስ እናረጋለን እሱ ምንድነው አንክሸስ አታችመንት የሚባል ወይም ደግሞ ሁለት ቁጥር ላይ ያወራ ነው ሶ አታችመንት ስታይል ምንድነው ብራሱ ብላችሁ ይሄንን ቪዲዮ ያያያችሁ ላላችሁ ሰዎች ላላያችሁት ከታች አስቀምጥላችኋለሁ ባለውን ቪዲዮ ሶ ላላያችሁትም ደግሞ ከዚህ ነው የሚጀምረው ላላችሁም ሰዎች ደግሞ ባጭሩ ለመመለስ ያክል አታችመንት ስታይል ማለት በልጅነታችን ያሳደጉን ቤተሰቦች ያሳደገን ዴኬር ሊሆን ይችላል ቤት ውስጥ ያለች ሰራተኛ ልትሆን ትችላለች ኤኒባዲ ያሳደገን ሰው ከኛ ጋር የሚፈጠረው ግንኙነት እኛም ሄደን ትልቅ ስንሆን ሌሎች ሰዎች ጋር የሚፈጠረው ግንኙነት የሚወስነው ማለት ነው ወይም ደግሞ ያስታይል ሶ ያየነውን ኮፒ የማድረግ ነገር ወይም በልጅነታችን ያጣነውን የመፈለግ ነገር ያገኘናቸውን ደግሞ ሪፍሌክት የማድረግ ነገር መኖር ማለት ነው ይሄ ሪሌሽንሺፕ የፍቅር ግንኙነትን ምናወራበትም ስለሆነ ከፍቅር አንፃር ወይም ደግሞ በአንደኛነት ፍቅር ግንኙነት ውስጥ የምናሳየው ባህሪ ካታችመንት ስታይላችን ጋር ዳይሬክትሊ ሪሌት ያደርጋል ወይም ደግሞ ይገናኛል ስለሚባል እስኪ አንዱን ዲስከስ እናርግ በሚል ነው አታችመንት ወይም አንክሸስ አታችመንት ያላቸው ሰዎች መጀመሪያ ምን አይነት ባህሪ ያላቸው ሪሌሽንሺፕ ውስጥ ወይም የፍቅር ግንኙነታቸው ውስጥ ወንድም ይሁን ሴት ምን አይነት ባህሪ ያሳያሉ ተብሎ ኮመን የተዘረዘሩት ነገሮች አንድ ባንድ ዲስከስ እናርግ የመጀመሪያው ማረጋጋጫ ሁልጊዜ መፈለግ ወይም ደግሞ need for reassurance የሚባለው ነው ሶ እነዚህ አንክሸስ የሆነ አታችመንት ያላቸው ሰዎች ኖርማሊ የፍቅር አጋራቸው ደግሞ ከሚወዱት ጋር ኢንቲሜሲ ግንኙነት ካላቸው ሰው ጋር በተደጋጋሚ ማረጋጋጫ ይፈልጋሉ በተደጋጋሚ እንደሚወደዱ በተደጋጋሚ አቴንሽን እንዳላቸው በቃ ኮንስታንትሊ እርግጠኛ የመሆን ፍራቻ ስላለ ኮንስታንትሊ ከዛ ሰው እንደሚወዳቸው ኦር እንደሚወዳት ኦር እንደምትወደው ማረጋጋጫ ይፈልጋሉ የተለያየ ሳይን ይፈልጋሉ አነጋገር ላይ ድርጊት ላይ አክሽን ኤቭሪ ነገር ላይ ለነሱ ማረጋጋጫ የሚሆን ኮንስታንትሊ ጥያቄ ያረጋሉ እርፍ ብለው አምነው በቃ ይወደኛል ብለው አክሰፕት ማድረግ ይቸገራሉ ይላል ሶ የመጀመሪያው ይሄ ነው ሁለተኛው ደግሞ እንዳይተው ይፈራሉ ኢቭን ኢፍ አሳማኝ ምክንያት በሌለበት እንኳን የፍቅር ግንኙነታቸው አሪፍ የሆነ ሳለ እንኳን በቃ የሆነ ሰዓት ቢተወኝ ስጥሎኝ ቢሄድስ የሚል ኔጌቲቭ ቶት ኮንስታንትሊ ለጭንቅላታቸው ይመጣል ኮንስታንትሊ ለምን መጣ የሚለው ዲስከስ እናደርጋለን ከየት እንደተነሳ አታችመንት ስታይል መጨረሻ ላይ ዲስከስ እናደርጋለን ግን ከዛ በፊት ምን አይነት ባህሪ እንዳላችሁ ሁላችሁም አሃለውበት እንደ የሚለውን ነገር እንድታዩ መጀመሪያ ላይ ስላስቀመጥኩት ነው ሶ እንደዚህ አይነት አታችመንት ያላችሁ ሰዎች እንዳይተው በቃ ይሁን ኢቭን በተለያየ መንገድ ሪሌሽንሺፓቸውን ቼክ ሲያረጉት ሰላማዊ ነው ልክ ነው ግን ስቲል የሆነ ጊዜ ጥሏቸው የሚሄድ ይመስላቸዋል እርግጠኝነት የላቸው በፍቅር ግንኙነታቸው ውስጥ ይቸገራሉ መጥፎ ሆኖ ሳይሆን በቃ ከመጡበት ህይወት አንፃር ኮንስታንትሊ ያለማመን እና የመጠራጠር ነገር አለባቸው ሶ ሁለተኛው የሚያሳዩት ባህሪ ደግሞ ይሄ ነው በርግጥ ከዚህ ውስጥ አሙን ከመዋራቸው ባህሪዎች ሁለቱ ሊኖርባችሁ ይችላል አንዱ ለሌለባችሁ ሊኖር ይችላል ሶ ሁልጊዜ ራሳችሁን የዛ ችግር ውስጥ ያለው ለማለት እንዳትቸኩሉ በደንብ ማየት ያስፈልጋል ደግሞ እንደዚህ አይነት አታችመንት ቢኖርባችሁም ሶሉሽን ያለው ነገር ስለሆነ ብዙም አዲስ ነገር አይደለም ሶስተኛው ደግሞ ይሄ ጥገኝነት የመሆን ክሊንጊ የመሆን ነገር አላለም ደግሞ እንደው ቀኝኝ ነገር የማለት ባህሪ ያላቸው በቃ ዲፔንደንት ናቸው ኢሞሽናሊ ዘረተኛ ለእያንዳንዱ ስሜቶቻቸው ጥገኛ ናቸው የዛ የፍቅር አጋራቸው ላይ ብስጭታቸውን ጭንቃቸው ምናምናቸውን እንዲሸከምላቸው የሚፈልግ ነገር አለ አይደለም ዲፔንደንት መሆን አይደለም ያው እንደውም ብዙ ጊዜ ካየ ወንዶች እንደዚህ አይነት ባህሪ የመሰልቸት ነገር አለ ይሄ በጣም አለ አይደለም ተንከባከበኝ ቀፈኝ ዘለኝ አይነት ነገር ፍራቻ ከመኖሩ የተነሳ ኢንዳይሬክትሊ ፕሩፍ ለማረግም እንደሚወዳቸው ያ ሰው በቃ ኢሞሽናሊ የሆነ የመጣበቅ የመደገፍ ነገር አለ ኤክስትሪምሊ ገብቷል ያ ሰው ዞር ቢል እንደሚወድቁ ነገር ማለት ነው በጣም የሚደገፉትና እንደዚህ አይነት ባህሪ ያላቸው አንክሸስ አታችመንት ያላቸው ሰዎች ይላል ከዛ ውጪ ደግሞ በጣም ኃይለኛና ተቆጪ ናቸው ወይም ደግሞ ለትንሽ ግጭት በቃ ትልቅ ደረጃ የማይደርስ ግጭት ቀላል ግጭት በቃ ሪሌሽንሺፓቸው ሊያፈርስባቸው እንደሚችል አይነት ግጭት ያደርጉታል ማይነር የሆነ ነገር ሲሪየስሊ ምክንያቱም ኒውትራል የሆነ ነገር ራሱ ሊለየኝ አስቦ ነው ሊተወኝ አስቦ ነው ወር የሆነ
ከፍራቻቸውና ከፊራቸው አንጻር ኮምፕሊኬትድ የማረግ ነገር አለ ሰዎች ሲምፕሊ የሚቀበሉት ነገር አለ አይደል ኦኬ ይሄ ሆኖ ለዚ ነው ኦር ያልደወለልኝ ስላልተመቸው ነው ኦር ስልኩ ባትሪ ይዘጋው ስላልተመቸው ነው የሚል ሐሳብ አለ አይደል በቃ እንዲ ሊሆን ነው የሆነ ወረስቱ ነው የማጥፎን ማሰብ ነገር አለ አይደል እና በትንንሽ ነገር ወይም ምክንያት ብለህ በማትወስዳቸው ነገሮች በጣም ኦቨር ሪአክት የማረግ ነገር አላቸው ይላል እኔ አይደለም የሚያልኩት ባይ ዘ ዌይ ስተዲ ያረጉት ሰዎች ናቸው ሶ ይሄን ባህሪ ካላችሁ እንግዲህ አንክሺየስ አታችመንት ያላችሁ ሰዎች በአብዛኛው የሚያሳዩት not necessarily 100% ይካላችሁ ናችሁ ማለት ሳይሆን ከነዚህ ውስጥ ባህሪዎች መገለጫዎቹ ስለሆነ ራሳችሁን እዚህ ውስጥ ካገኛችሁት በተወሰነ መልኩ anxious ናችሁ ከዛ በላይ ደግሞ proof የሚያረጋግላችሁ ደግሞ ያደጋችሁበት environmentም ደግሞ anxious attachment የሚያጋልጣችሁ ከሆነ ቀጥሎ discuss እናረጋው of course በተወሰነ መልኩ ናችሁ ማለት ነው you see so እንዳልኩት neutral የሆነ ነገር hot ያረጋችኋል minor ነገር የሚታለፍ ነገርን ማለፍ አይችሉም seriously ነው የሚያዩት ተረተኛል በጣም አተኩሮ በቃ like relationshipአቸው ሊያፈርስ የመጣ ነገር አርገው ነው የሚያስቡት ምክንያቱም ቅድም መጀመሪያ ላይ እንዳወራ ነው በቃ ሰው የሚተዋቸው የሚለያቸው ይፈራሉ ካውንካውን ቶይን ካውንካውን ሊሄድ ነው ካውንካውን ሊከዳይ ነው ካውንካውን የተሻለ ሰው ሊያገኝ ነው የሚል ፍራቻ ስላላቸው ራሳቸው ላይ ትንንሽ ነገር ይሁን የግጭት መንስኤ ያረጋግጣል ሰው ባትሪው ለምሳሌ ባትሪው አሊዘጋ ይችላል አይደል ግሌላው እንደጋነሽ ማለት አይደለም አይደል ባትሪው ሊዘጋ ይችላል ሌላ ሴት ጋር ይደዋል ማለት አይደለም ኢትዮጵያ ውስጥ ነው ምን ሪቻርጅ ይዘጋል አይደል ኤኒዌይ ሶ እንደዚህ አይነት ትንንሽ ነገሮችን ልታልፋቸው የምችላቸውን በርግጥ ብዙ አይነት ኮምፕሊኬትድ ነገር ሊኖር ይችላል ግን ጀነራሊ ስፒኪንግ ይሄ ነው ከዛ ውጪ ተጨማሪው ደግሞ አሁን ኦቨር አናላይዚንግ ኮሙኒኬሽን በጣም የተነጋገራችሁት ንግግር በጣም ዳይሴክት ያረክ ክትፍትፍት አርጎ ቁጭ ብለው የሚያስቡ ናቸው ይላል አይደል ምን ነገር ኮንቨርሴሽን አውርተ ከሄድክ በኋላ እሱ ከሄደ በኋላ ቁጭ ብላ እንዴ ያለኝ እንዴ ያስቡ ነው እንዴ ሲለኝ የነበረው ለዚህ ነው እንዴ ብሎ ይበጣም ያንዳንዱን ተንትኖ አንደርስታንድ ለማድረግ መሞከር አለ አይደለም እሱም ሊሆን ይችላል እኮ እሱ ያለችው ነገር እንደ ቀልድ ያለችው ሊሆን ይችላል ሳታስበው ያለችው ነገር ነው በጣም ኤክስትሪምሊ ኮንሺየስ ሆኖ በጣም ኦቨር አናላይዝ አለ ከዛ ተመልሶ መጥተው እንዲያልከኝ ለዚህ ነው እንዴ እንዲያልከኝ ስለዚህ ነው እንዴ ያንዳንዱን ነገር ተረተኛል ኤክስትሪምሊ አናላይዝ ያረጋጋታል ኮሙኒኬሽን ከፍራቻ ነው መነሻው ፍራት ነው ባይ ዘ ዌይ አንክሺየስ አታችመንት መፍራት ነው ያንሰው ላለማጣት ወይ ማልወደድም ወይ ይሆናል አይደለም በቂ ፍቅር አይገባኝም የሚል indirectly subconsciously ያ ፕሮግራም ስላለ ያን ስሜት ዲስፕሩፍ ለማድረግ የሚያረጉት ጥረት ነው ውስጣቸው እንዳይሰማቸውና ኦቨር አናላይዝ የሚያረጋሉ ይላል ከዛ ውጪ ደግሞ ግጭትን ለፍቅራቸው ማረጋጋጫ ያረጋሉ ይሄ አብዛኛው ሰው ላይ ያለ ችግር ነው አሁን ወጣቶች ላይ አንክሸስ ይሆኑ ግጭትን ለፍቅራቸው ማረጋጋጫ ተረተኛል አይደል በጣም ይሄ ሪስኪ ነው ብዙ ክላይንቶችም ጋር እንደ ችግር ያየውት ነገር ነው እንደሚወዳት ለማወቅ ብሬክ አፕ እናርግ ትለዋለች ግጭትን ፍቅሯን ማረጋጋጫ መጠቀም ወር እንደምትወደው ለማወቅ በቃ ኒካን ቺ ጋር ያለኝ ነገር የምር ልትወድ ይችላልሽ በመጀመሪያ ደረጃ ወር የምር ሊተውሽ ይችላል እንደ ቀልድ አንዳንድ ሰዎች እንደ ቀልድ አይወስዱም እንደዚህ አይነት ነገር ሁለተኛው ነገር ደግሞ አንዳንድ እንደ ኮንፍሊክትን እንዴት አባባል ገብቷል ዝም ብላ ነገር ተፈልገው ይችላልች ለምን ከወደደኝ ጥረት ያረጋል ይታረቃል ቤቴ በር ላይ መጥቶ ይጮሃል ምናምን ማለት ነው አሁን ይወላችሁ to the spectrum አለ እንደዚህ አይነት ነገር spectrum ማለት ምን ማለት መሰላችሁ ለምሳሌ አንድ ሚኒመሙ 10 ትልቁ ቢሆን ሰዎች በአንክሺየስ አታችመንት ስታይላቸው 2 ቁጥር ላይ ሊሆኑ ይችላሉ 5 ቁጥር 7 ቁጥር 9 ቁጥር በጣም አይለኛው ይሆነ ዘይድ ወደ ከ8 ከ7 በላይ ይሆነ ዘይድ ብላችሁ አስቡ ይሄንን ስፔክትራም እኔ ለማስረዳት ተጠቀምኩት ነው ተረታችሁኛል ሶ በጣም አንክሺየስ አለ መካከለኛ አለ ምናምን ለማለት ነው እና ሁላችሁም ኤክስትሪም ነገሩን ያወራው ሳይሆን ጀነራሊ ስፒኪንግ አሉ አይደለም እንደዚህ አይነት ሰዎች ፕሩፍ ለማድረግ ሁሉም አላልኩም ፕሩፍ ለማድረግን የሚሞክሩ የሉም የሆነ መጣላት ነገር ጆሮ ላይ ስልክ መዝጋት ይሄ ኮንፍሊክትን የፍቅርን ማያ ለማድረግ መሞከር ማለት ነው ሶ እንደዚህ አይነት አለባቸው ይላል ከዛ ውጪ ደግሞ ሎቭ ሰልፍ ስቲምም አላቸው አንክሺየስ አታችመንት ይላል ለራሳቸው መወደድ አይገባኝም ብሎ የመፍራት ነገር አለ አይደለም ይሆን እንትን ዲዘርቭ አላረግም የሚል ፍራቻ ካስተዳደጋቸው ባገኙት ነገር ምክንያት ይሄ በቃ አለ አይደለም ጥሎኝ ይሄዳል በቂ አይደለም ከኔ ተሻለ ሰው ይወት ይላል ይመጣል የሚል ፍርሃት አሁንም እንዳልኳችሁ መነሻው ሁሉንም የሚጠቀለለው ምንድነው ፍርሃት ነው አታችመንት ላይ እኔ አንክሺየስ አታችመንት ላይ ሶ እነዚህ ጀነራል ባህሪዎች ወይም ትሬቶች አንክሺየስ አታችመንት ያላቸው ሰዎች most necessarily ሊኖረው ይችላል ተብሎ የሚታሰቡ ናቸው ሶ ኦኬ እንደዚህ ከሆነ ታዲያ እነዚህን ሁሉ አታችመንት በምን አይነት ፋሚሊ ውስጥ ኦር ኢንቫይሮንመንት ውስጥ ብናድግ ነው ሊኖረን የሚችለው ሚለውን ደግሞ ዲስከስ እናርግ ምክንያቱም የፍቅር ግንኙነታችን በአብዛኛው ከአታችመንታችን ጋር ሪሌት ያደርጋል ነው most psychiatrist ወይም ደግሞ አማካሪዎች የመጀመሪያው ስለ ሪሌሽንሺፓችሁ ስታወሯቸው ስለ አታችመንታችሁ ነው የሚጠይቋችሁ ለምን በአብዛኛው ኢምፓክት ስላለው እንዴት ነው ያደከው እስኪ ስለ ቤተሰብ ንገረኝ ነው የሚሉ ለምን ያንተ ያደከበት ኢንቫይሮንመንት የመጣህበት ቤተሰብ እሱን ኮፒ የማረግ ነገር ሰፊ አለ ቤተሰብ አይደል ያደመጣህበት እሱን ቤተሰብ ነው የሆነ ኮፒ የማረግ ቻንስ የሚኖረው ሰፊ የሚሆነው ከዛ አንጻር ሪሌሽን ስላለው ያው በርግጥ ትምርታዊ ቪዲዮ ነው የዛሬው ሶ ከምን አይነት ፋሚሊ ነው ሲሆን የመጀመሪያው ኢንኮንሲስተንት የሆነ ሪስፖንስ ምን ማለት ነው ይሄ
ተመሳሳይ ያልሆነ መልስ ከአሳደጊዎቻችን ስናገኝ አንዳንዴ ፍቅር ከሰላም አንዳንዴ ይችላል ማለት አረለ ቦታ አለ መስጠት አንዳንዴ ዲፕ የሆነ ፍቅር አቴንሽን ይሰጡናል ታይም ሲኖራቸው ምናምን አይነት ነገር ከዛ አንዳንዴ ደግሞ ይተውናል ኮምፕሊትሊ አሁን እንደዚህ አይነት ፋሚሊ ለምሳሌ ቢዚ ፋሚሊ ይኖራል አይደል ታይም ሲኖረው ፍቅር ይሰጣል ከዛ ደግሞ ልጁ ያን ቤት ፋሚሊ በፈለገ ሰዓት ግን ደግሞ አያገኘው ቢዚ ነው የለውም ለሥራ ይጃለው ምናምን የሚሉ ማለት ነው ተረተኛል እንደዚህ አይነት ነገር ኮንፊውዝ እንዲሆን ያረጋዋል ወራ ያረጋታል አስተዳደጓ ላይ ነው የሚለው ሳይንሱ ምንድነው በቃ የሆነ ፍቅር አለ ግን ደሞ ታጣዋለ ነገር የለም አቴንሽን ይሰጣል በቃ አቴንሽን ጠግበ ሰዓት ጨርስ ደሞ አቴንሽን ተነጠቃለ ወይ ስራ ይሄድ በኋላ አባት ኦር ምናምን እናት ለሶ ናፍቃቸው ሳጨርስ ይሄዳሉ ናፍቃቸው ሳጨርስ ያፈራቻ አድገህም ስትሄድ ምን ይሆናል የሆነ ሰው ታፈቅሯለ ግን የሆነ ሰዓት እንደምታጣው ፍራቻ አለ ኮንፊውዝድ የመሆን ማለት ነው ስለዚህ የሆነ የትም እንዳይደብ ኤክስትሪምሊ ጥብቅ ማለት ነገር ነው ኢታሊያኛው ባህሪ ፍራቻው ስታድግ ምን ይሆናል ሰዎች ጋር ከወደድካት በቃ የትም የምትሄድብ ይመስላል ትንሽ ፍቅሯን ሰጣ እንደ ልጅነቱ እንዳደከው መሻሸት ምትል ያሳየችሽ ምትል ይመስላል ሶ ያን አይነት ባህሪ ሆነ ኮንፊውዥን ስለሆነ ላለማጣ ስትል ምን ትሆናለ እንቃርጎ የሚይዝ ትሆናል አንክሸስ ትሆናለ ማለት ነው ረተኛ ማፈናፈኛ የሚያሳጣ አፍቃሪ ትሆናለ ማለት ነው አረለም ትንሽ ነገር ሲመጣ ልትሄድ ነው እንደ የሚል ፍራቻ ይመጣብሃል ማለት ነው ኦር ትንሽ ነገር ስታይ ሊሄድ ነው እንደ የሚል ፍራቻ ቢልድ ያርክ ስቴጃለሽ ለምን ፍቅርንም አይተሻል እንዳቲ አቴንሽን አለ ግን ዘላቂ አይደለም ኮንሲስተንት አይደለም ከቤተሰብ ያገኘው ኦር ካሳዳጊ ዘመድም ጋር ደጉ ቤተሰብም ጋር ደጉ የትም ደጉ ግን የመጀመሪያው ኬር ጊቨር ወይም ደግሞ አሳዳጊ የሚባለው የሰጠህ ግንኙነት ማለት አንዳንዴ ኔግሌክት ሲያረግ አንዳንዴ ደግሞ በጣም አቴንሽን ሲሰጥ በዛ ዳይላማ ውስጥ ወይም ኮንቪዥን ውስጥ ስለምታድግ ፍቅር ግንኙነት ውስጥም ያገኛቸው ነገሮች እንደሚሄዱ ይስማል ዘላቂ እንዳልሆኑ ሶ አላረል ቶሎ ብለ ከዛ ፍራቻዎች ስለሚኖር ማለት ሁለተኛው ደግሞ ኢሞሽናሊ አናቬለብል የሆነ ቤተሰብ ሊሆን ይችላል ያሳደገው ኬራስ ኢሞሽናሊ አናቬለብል ማለት አለ ፋሚሊ ሙሉ ነው ስትራክቸሩ ሙሉ ነው ግን ኢሞሽናሊ አይረዱም ቦታ አይሰጡም ተረተኛል አይደለም ኢሞሽናሊ አቴንሽን አይሰጡም ይሄ በስሜት ወርደው ምን እንደሚሰሙ ዝቅ አይሉልህም አሉ በተለይ ደግሞ እንደዚህ አይነት ነገር ፋይናንሻል ጥሩ የሆኑ ቤተሰቦች ላይ ያለ ኢሹ ነው ይባላል ብር አለ የፈለግከው ይደረግልሃል ትበላለህ ትጠጣለህ ቢዚ ናቸው ቤትና እናት ስትራክቸሩ አለ ሁሉም አላልኩም ባይዘው እንዳትሄዱ የትኛውም ፋሚሊ ሊኖር ይችላል እንደዚህ አይነት ነገር ሶ አለ ግን አቴንሽን ግን ኢሞሽን ግን የለም በቃ ክፍልን ዘክተህ ነው በርን ዘክተህ ነው አላራ የሚገርም ክፍል አለ አንድሩ ከዛ በቃ ምንድነው ሁሉም ነገር አለ ማቴሪያሊስቲክ ነገር የሆነ ተበላለ ጥሩ ጥሩ ቤት ተኛለ ልብስ ይታጠባል ጫማ ይታጠባል ልብሱ ይገዘል ትርቱ ጥሩ ትርቱ በመኪና ነው የምትሄደው እንደዚህ ሲቹዌሽን ውስጥ ተሆነና ግን ኢሞሽናሊ አቬለብል ያለ መሆናቸው ያን ኢሞሽን ኤክስትሪምሊ መናፈቅ መፈለጋለ ሲ በጣም መናፈቅና መፈለጉ ስለምንቱን በጣም ትጫናለ ሰዎችን ማለት ወር ትጫኛለሽ በቃ ላን ንቅ አርገ የሚያዝ ነገር ያንን ነገር ይመፈልግ ከዛውጭም ደግሞ ያው መልሶ ደግሞ ፍራቻ አለ በቃ ሰዎች ላይወዱኝ ይችላሉ ቦታ አይሰጡኝም አቴንሽን አይሰጡኝም የማለት ነገር ማለት ነው ሶ ያንን ነገር ይዘ ስለምታድግ ኦር ይዘሽ ስለምታድግ አሁን ምን አይነት ባህሪ ቢሉ ታረጋለሽ አንክሸስ አታችመንት ሌላው ደግሞ ራሳቸው ሃይሊ አንክሸስ የሆነ ባህሪ ያላቸው ቤተሰቦች ውስጥ ካደከ በቃ ሃይሊ እነሱም እንደዛው አንክሸስ አሁን ያልኳቸው ባህሪ ያላቸው ቤተሰቦች ከሆኑ እነሱ ራሱ ያደጉበት ኢንቫይሮንመንት የማጋባት ነገር አለ ምክንያቱም ኮፒ ነው የምናረገው ባይ ዘ ወይ አይተ ከሆነ አካሄድ ጀምሮ ነው ጻንኔ ሲስተር ልጆች ናቸው ካካሄድ ጀምሮ ነው ኮፒ የሚያረጉታል እያንዳንዱ አንተ ያረካቸው ነገሮች ልክ ነው የሚመስላቸው መልስ ነው የሚመስላቸው ረተኛ ለነገሮች መልስ ነው ይመስላችሁ ለምሳሌ ፋሚሊ ውስጥ አባትየው እናትየው ነው ንግርት በጥፊ ሲላት ከሰካየ ኦኬ ሆት ስትሆን ስትናደድ መማታትም ይቻላል ማለት ነው የሚል ፕሮግራም አመያረገው ልክ እንደዛው ነው በቃ እሱን ነው ምን ኖሮ ባይዘው አብዛኛው የሚማቱ ሰዎች ካየ ራሳቸው የምትማቱ እንዶች ራሱ ህይወታችሁን ተመልሳችሁት የሆነ ቦታ የሚማታ ፋሚሊ አይታችኋል በቃ ዴፊኒትሊ ነው እጅ እንዲሚልብ ከሆነ ተመራዋል የሆነ ቦታ ራስን አስተውለየው ሶ ንዘት አታችመንት ቢልድ ሊያደርጉ ይችላል በቃ ራሳቸው ቤተሰቦቻቸው አንክሸስ ከሆኑ በጣም አሁን ያልኳቸው አይነት አስተዳደግ ከሆኑ በጣም ኦቨርሊ ሪአክቲቭ ከሆኑ ኮፒ ማረጋል አይደለም ለእና ከናት ከአባት ያንን ነገር ኮፒ ያረክ ያየ ስለምታርክ ሶ አንተም ያንን ባህሪ ዘ ሌላ ቦታ የሚሄድ ሌላው ደግሞ ኔግሊጌት የሆነ ኔግሊጌት የሚያረግ ወይም ደግሞ ቦታ የማይሰጥ ኢንቫይሮንመንት ውስጥም ስታድክ ፍቅርህን ፕሩፍ ለማድረግ ኤክስትራ ማይል መሄድ ያለብህ ይመስላል አባባሌ ገብቷል ሰው እንዲወድ ያለ የሌለ ነገርን ሁሉ መስጠት ያለብህ ይመስላል ብዙ ጊዜ ሴቶችም ወንዶችም በዚህ አይነት እንትን ይጎዳሉ ፍቅር እኔ በቂ አይደለም የሚላሰስብ ብቻዬን ማለት ነው ተረተኛል ስለዚህ በቃ ገንዘብ ካለ ገንዘቡን ገንዘብ ካለ ገንዘቡን ምንን ታይሙን ኤነርጂውን ስራውን ሁሉ ነገር መስዋዕትነት ማድረግ ያለበት እንዲወድድ ተረተኛ ለምን በቃ ቤተሰቦቹ ኦር ደግሞ ያሳደጉት ኢንቫይሮንመንት ቦታ ሰጥተው ስላላደገ ፍራቻ አለው ማንንም ሰው ቦታ አይሰጠኝም
سو يا من يارغوال اكستريملي بقى تگنيا ايموشنالي بقى سوچ دس اندي لاچو يالي ليلون ميارغ سو ايتاتاكم يرا ما يفلغو ميون بيفلغو ميون دس ميلو ميون ما يهونم يا سو بچا واليديت اندي يارغو وي اندي يقبلو اندي يودو يالي ليلو ميون معناته بقى غنزب سايلو غنزب يونه نغر سايلو يونه نغر يسي فراچا معناته نو غنا لغنا يا سو اندي يودين بميل معناته نو انجي راسو اوددالو بلو يالا ماسف فراچا لال اني براسي افقرالو بلو يفرات مكنياتوم ياسادغو انفيرم نيجليج سلاراغو وين بوتا سلال ستو لا ايموشنوچو معناته سو انزي نغروچ باچرو من አይነት ባህሪ ቢልድ እንድናረግ ያረጋሉ አንክሺየስ ይሆን አታችመንት ይፍቅር ግንኙነታችን ውስጥም ኤክስትሪምሊ በስሜቶቻችን ሰው ላይ በጣም ተደጋፊ ያለ ነገር ትረዱኛላችሁ አይደል ሶ እንደዚህ አይነት ነገር ቢልድ የማረግ ነገር አለ ሶ ባይ ዘ ዌይ እንደዚህ አይነት ባህሪዎች ወይ የሚያታችመንት ስታይሎች ባለፈውም እንዳወራሁት አደግንበት ካደግንም በኋላ በተወሰነ መልኩ ባሳለፍናቸው ከባድ ሪሌሽንሺፖች ባህሪያችን ሊቀየር ይችላል ይሲ ሴኩሪ የሆነ በነበረች ሴት አታችመንቷ በባሳለፈችው ከባድ የፍቅር ስቶሪ ኦር ሲቹዌሽንስ ወደ አንክሺየስ ልትቀየር ትችላለች ከጊዜ ወደ ጊዜ ወደ አቮይደንት ልትቀየር ትችላለች ሶ አንዳንዴ ኢሞሽኑ ነው ማተረም በጣም ፔንፉል ኢሞሽን ካሳለፈች ባህሪ የመቀየር ነገር አለ ሶ ባባባልም ሰምተህ ከሆነ ናቲ ምን ይባላል ፍቅር ባህሪን የመቀየር አቅም አለው ይሉ ይለ በቃ አላረ በቃ ወደ ሌላ ማንነት ሊቀየር ይችላል ናቱ ኃይለኛ ኢሞሽን ስለሆነ ነው ሶ ፋይናሊ ያስቀመጥነው ታዲያ ሶሉሽኑ ምንድነው ብላችሁ ኮሜንት ላይም ጠይቃችሁኛል ምንድነው ታዲያ እሺ አንክሺየስ አተምት አለብኝ በቃ ሶ ምን ላርክ ታዲያ አሁን ምንድነው ማረክ ያለብኝ ነው ሶ የመጀመሪያ ይሄን ቪዲዮ ማየት ነው ምክንያቱም አዌርነስ ነው የመጀመሪያው ለምንም ነገር መልስ አዌርነስ ነው ምን መሆን ማለት ነው ኮንሺየስ መሆን መንቃት ነው አይደለም ባህሪን ስትነቃ አንድ ስቴፕ በጣም የሆነ ሰው ሲያወራ ይሰማው ደስ የሚለኛ አባባል አለ ልምድ famous sound ethiopia adellama she's i think a psychologist no semu gun tafai so min ale and neger kawokko bohala limd sayon mircha no kawokko na kegebah bohala teretenyal izi menged majiratin ketemta degme kedk mehed silalleb sayon beka mircha merten yedko ምክንያቱም አደጋውስ እንደሚያጋለጥ አንደስታንድ አርገዋል ነው ሐሳቡ ይሄን ስል ግን አምሮአችን በቀላሉ አዲስ በቃ ከዛሬ ጀምሮ ፊክር ይሆናል ማለት ግን አይደለም አይደል ዛሬ ስላል ካተው ሱስም ዛሬ ተዋለው ስላል ካተው አይደል ባህሪዎች እንደ ባንድ ቀን እንዳልተገነቡት ሁሉ ባንድ ቀን አይፈርሱም ወር ባንድ ቀን አይቀየሩም ይሄን ማወቅ አለባችሁ ሶ ምንድነው ስትሉ የመጀመሪያው ስቴፕ አዌር መሆን ራስን ማየት መቻል ኦኬ እንዲ ማረገው ለዚህ ነው ለካ ይሲ ራስን መመርመር መጀመር ማለት ነው ራስን ይሄን ቪዲዮ ራስ ስታዩ ራሳችሁን እየሳላችሁ ነው አያ ለካ ፍቅረኛ እንደዚህ እንደዚህ የሆንኩበት ነው በተወሰነ መልኩ እቺ ባህሪ ደግሞ እንደዚህ ስለሆነ ነው ብለ አንደርስታንድ ስታረገው ራስ አብዛኛው ፐርሰንት ሶልቭ እንዳረከው ነው የሚቆጠረው ተረዳህዋ ባህሪ ሶ ኔክስት ታይም እንትላለ ማለት ልክ ልትጭቀጨኝኝ ልትልስል ራስን ያ ባህሪ ነው የተነሳብኝ ትላለ አላግባብ ይሄ በጣም ካንተን ስታይ አሁን እንደ ድሮ ጭቅጭቅን ለፍቅርሽ ማረጋገጫ አርገሽ ስታስቢ ኦር ስታስባው አንተ አሁን አዌር ስለሆንክ ስለነቃ ምን ትሆናለ ኦኬ አይነፋም ቢቀርብኝ ይሻላል ማለት ተጀምራለ የመጀመሪያው ስቴፕ አዌርነስ ነው ይሄን ማወቅ አለባችሁ አዌርነስ ማለት ቢን ኮንሺየስ መሆን ራሳችንን ማየት መቻል ከውጭ ሆነን ምን አይነት ባህሪ ነው ያለኝ ለምዶ እንደዚህ ማረጉ የሚል የማየት ችሎታ በጣም ትልቁን ቦታ ይዛል በየትኛውም ሲቹዌሽን ላይ ነው ማለትው በየትኛውም ሲቹዌሽን ላይ ራስን ማየት ብዙ ነገር ላይ ይጠቅማል ሶ የመጀመሪያው ስቴፕ እሱ ነው ሁለተኛው ደግሞ ቢልዲንግ ሰልፍ ወርስ የራሳችሁን ዋጋ መገንባት ምክንያቱም እኔ በራስ ያልወደደም የሚል ይሄ እተዋለው ምናምን የሚል ፍራቻ ለራሳችን ሰልፍ ወርዝን በመጠኑ ከማጣት ነው አይገባኝም ዲዘርቭ አላረግም ከማለት ስለሆነ ራሳችሁ ላይ መስራት በጣም በጣም ኢምፖርታንት ነው አንክሺየስ አታችመንታችሁን ለመቀነስ ፋይናንሻሊ ራሳችሁን መስራት ተረተኛል ፋይናንሻሊ ጥሩ ይሆንክ ስትሄድ ኮንፊደንስ ቢልድ ያረክት ይዳለ ይሲ ሰው እንደሚፈልግ እየገባ ይደል በተወሰነ መልኩ ሶሉሽን ሊሆን ይችላል ፊዚካሊ ራስ ላይ መስራት ሴቶች ብትሆኑ ወንዶች አላ አይደለም ሼፕን ያስተካከል ኮንፊደንስ እየጨመረ ይዳ አሁንም ሰልፍ ወርዝ ይጨምራል ነው ኢንዳይሬክትሊ ኮንፊደንስን አንክሺየስ ሰው ኮንፊደንስ ችግር አለባቸው ማለት አይደለም ዳይሬክትሊ ግን ኖርማሊ ስለ ራስ ያለ ግምት አሪፍ ይሆነ ሲሄድ ይሄ ኤክስትሪምሊ ዲፔንደንት የምትሆነው ነገር እየተወክት ይዳል አይደለም ሶ ፊዚካሊ ኤክሰርሳይዝ ማድረግ ወንድም ይሁን ሴት በደም ስፖርት መስራት ከዛ ውጪ ሜንታሊ ማንበብ ዕውቀት ማስፋት እንዲህ ስታሰፋ ለራስ ያለ ምልክት ብቻ ባጭሩ ለራስ ያለ ምልክት ነው ዋጋ ሌሎች ቪዲዮዎች ሰርቻለሁ በደም ሄዳችሁ ማየት ትችላላችሁ እሱን ከፍ ባረከው ቁጥር ሰልፍ ወርዝ ከፍ አለ ማለት አመለካከት ስለራስ አሪፍ ስለሚሆን ይሄ በጣም ሰዎችን የመጫን እነሱ ከሌሉ አልኖርም የሚል ፍራቻ ይሆነ ኖርማል ይሆን ይላል እሺ ባላንስ ያረክ ተመጣለ ሶ በተለያየ መንገድ ራስ ላይ መስራት መጀመር ማለት ነው ሜንታሊ ፊዚካሊ ኢሞሽናሊ ስፒሪቹዋሊ ያጠነከርክ ስትል ለራስ ያለ አመለካከት ጥሩ ይሆነ ሲሄድ ወርዝ እንዳለ ቫልዩ ያረክ ስትል ከብዙ ሰዎች ወርዝ እንዳለ ኮምፕሊመንት ያገኘ ስትል የራስ ቫልዩ ከፍ ይላል ይላል አይታል የራስ አመለካከት ለራስ ያለ ከብዙ ሰዎች ጥሩ አስተያየት ያገኘ ስትል አይደለም ኦ ሰውነት ጥሩ ነው ሲባል ለጉራ አይደለም
ግን ለራስ ያለ ምክንያት ይጨምርልሃል በተወሰነ መልኩ አረም ከንም ለፍተ ነው ያገኘው ወድቀው አይደለም ያገኘው አይደለም በፋይናንስ ራስን ስታጠነክር ሰዎች በርታ ጀግና ሲሉ አሃ ጎበዝ ነኝ ለከለካ ጥሩ ሰው ነኝ የሚል ለራስ ያለ ስፒሪቹዋሊ ጠንካራ የሆንክ ስትዲሲ ሰልፍ ወርዝን ማሳደግ ካንቺ ሳታችመንት የተወሰነ ያላቀቃል ኦቨርሊ ሰው ላይ የምትደገፈውን ነገር ይቀነሳል ይመጣል ከዛ ውጪ ደግሞ ብቻቹን ነገር ማድረግ መለማመድ ያስፈልጋል አንክሽስቱን ብዙ ጊዜ ኢሞሽናል ዲፔንደንት መሆን ነገር አለ ሰው ነገሮችን ብቻ ማድረግ እንደሚቻል መለማመድ ብቻን መብላት ሊሆን ይችላል ውጪ ላይ ካፌ ሬስቶራንት ወጥተ ብቻን መብላት ብቻን ቡና መጠጣት ብቻን ታይም ማሳለፍ መቻል ይሄ ብቻዬን ሆኜ ኢሞሽናሊ የሆኑ ነገሮችን ማሳለፍ መቻል ያ መለማመድ ለራስ ያለ ከራስ ጋር መኖር እንደምትችል አንደርስታንድ ያረክት ይላል ያለማንም ርዳታ ኦፍ ኮርስ ሰዎችንም ሰው ያስፈልገናል ግን ደግሞ ሰዎች እኛ ስንወዳቸው እነሱም ሲወዱን ፖዚቲቭ የሆነ ሪሌሽንሺፕ ነው የምትመኘው ተረተኛል የጭንቅ ያለ በቃ ረፍት የሚነሳ ሳይሆን ሚቹዋል የሆነ የጋራ የሆነ መዋደድ ውስጥ እንድትኖር ገብቷል የዛ ሰው መኖር ላንተ ህይወት ያንተ ሰው መኖር ለዛ ሰው ህይወት ኮምፓቲብል ሆነ እንድትቀጥል ያደርጋል ማለት ሰው ብቻችሁንም ነገሮችን ማድረግ ነገሮችን ያስተካክላል ወይም ደግሞ ይሄን አንክሽስታችሁን ያስተካክላል ከዛ ውጪ communication open የሆነ communication መለማመድ ያስፈልጋል ከፍቅር አጋራችሁ ጋር ሊሆን ይችላል የሚሰማችሁን ስሜት ይሄ በተጫነ ስሜት ሳይሆን open ሆኖ መነጋገር ተረተኛል open በቃ በግልጽ እንደዚህ ሶ አንዴ ግመልስ ካገኘ በኋላ ነገሮችን መተው ማለት ነው ከዚህ በላይ ከሆነ ደግሞ medical help ማግኘት አለባችሁ ማለት ነው በዚህ area ላይ የሚሰሩ professionalዎችን ማማከር እሺ ሴሽኖችን መውሰድ አስፈልጊ ነው ማለት ነው ቀስ በቀስ ኢምፕሮቭ እንድታረጉ በጣም አስቸጋሪ ደረጃ ከሆነ ማለት ነው ሆፕፉሊ ግን የ80-70% ችግር በእነዚህ ነገሮች ይፈታል በያምናለሁ በኔ እምነት ከዚህ የባሰው ግን ያው ሶሉሽን እዚህ ቦታ ላይ የሚሰሩ ሰዎች ስላሉ እነሱን help ማግኘት ይችላልላችሁ በቀጣይ ደግሞ ሌሎቹን አታችመንት ስታይሎች እና ያለም በየገምታለሁ necessary ከሆነ ኮሜንት ላይ ጻፉልኝ አከብራችኋለሁ ቪዲዮን ከወደዳችሁት ሼር አርጉት ላይክ አርጉት መልካም ጊዜ